ግብጽን ያሳበደው የአብይና የመከላከያ ሚኒስትሩ የሱዳን ጉዞ ሲገለጥ ጠቅላይ ሚኒስትር አብይ ሰሞኑን ወደ ሱዳን እንዳቀኑ ከተለያዩ የዜና ምንጮች ሰምተናል። ይሁን እንጂ ጠቅላይ ሚኒስትር አብይ ወደ ሱዳን ሄዱት ብቻቸውን አልነበረም። አዲሱን የመከላከያ ሚኒስትራቸውን ይዘው ወደ ሱዳን እንዳቀኑ ሪፖርተር ጋዜጣና አንዳንድ የአረብ ዓለም ሚዲያዎች ዘግበዋል። ጠቅላይ ሚኒስትር አብይ መከላከያ ሚኒስትራቸውንና ሌሎች ሚኒስትሮቻቸውን ይዘው ወደ ሱዳን ይፋዊ ጉብኝት አድርገው መመለሳቸው ደግሞ ግብጽን ክፉኛ አስቆጥቷል። ግብጽን ያስቆጣት የአብይና የመከላከያ ሚኒስትሩ የሱዳን ጉብኝት ደግሞ ሱዳን በባለፈው የግብጽን ከፍተኛ ባለስልጣናት ጋብዛ የሁለትዮሽ የጋራ ስራ እንሰራለን ብለው ቃል ከገቡት ውል ጋር ስለሚጋጭ እንደሆነ ለማወቅ ተችሏል። ዶክተር አብይ ወደ ካርቱም ከማቅናታቸው በፊት ሱዳንና ግብጽ በካርቱም እስከ ወታደራዊ ስራ ድረስ አብረው ለመስራት ቃል ተግባብተው ነበር። ለመሆኑ ግብጽና ሱዳን በወታደራዊ ስራ ምን ለመስራት አስበው ነበር? ሱዳን ከኢትዮጵያስ ጋር በወታደራዊ ስራ ምን ለመስራት አሰበች? ዶክተር አብይ ወደ ሱዳን ይዘዋቸው የሄዱት ከፍተኛ ባለስልጣናትስ እነማን ናቸው? ኢትዮጵያ የመከላከያ ሚኒስትሯንስ ለምን ወደ ሱዳን ላከች? የምንመለስባቸው አንኳር ጉዳዮች ናቸው። ግብጾች ሰሞኑን ዶክተር አብይ ሶስት ሚኒስትራቸውን ይዘው ከሱዳን ጋር መወያየታቸው ያስከፋቸው ይመስላል። ከተከፉት መካከል ታዋቂው የግብጽ ጋዜጠኛ ሃኒ ረስላን ነው። ይህ ጋዜጠኛ መሐመድ አልአሩሲን በማስፈራራት ኢትዮጵያን በመውቀስ ይታወቃል። ሰሞኑን ደግሞ አብይን የተቀበሉትን የሱዳን ባለስልጣኖች እየወረፈ ይገኛል። በዛቻው፣ በማስፈራራቱ፣ በስድቡ የተማረረው መሐመድ አልአሩሲ ለግብጾች እንዲህ ሲል መልእክቱን አስፍሯል። የህዳሴውን ግድብ ግንባታ የሚቃወሙትን የግብጽ ጋዜጠኞች ተከታታይ የቴሌቪዥን ድራማና ፊልም እንዲከታተሉ ስንጋብዛቸው ይቆጣሉ። ሃኒ ረስላን ወንድም የሆኑትን የሱዳን ባለስልጣናትን ከሙያ ስነ ምግባር ውጪ በሆነ መልኩ መናገርህ የለመድከው ስራህ ቢሆንም መሐይምነትህን ይበልጥ ያረጋግጥልሃል። ሃኒ ረስላንና ሌሎች የግብጽ ፖለቲከኞች ሰሞኑን ሱዳንን በመውቀስ የተጠመዱት አብይ በሱዳን ምን ሰርቶ ነው የሚለውን ከመመልከታችን በፊት በትናንትናው ዕለት ስለ ህዳሴው ግድብ ውይይት በሚመለከት የወጣውን መግለጫ እንመልከት። በህዳሴው ግድብ ድርድር ላይ ውጤት እየታየ መሆኑ ተገለጸ። በታላቁ የህዳሴ ግድብ ዙሪያ በኢትዮጵያ በሱዳንና በግብጽ መካከል ባለፉት ሁለት ሳምንታት ሲካሄድ በነበረው ድርድር ላይ የተወሰነ ውጤት መታየቱን የኢትዮጵያ ውሃ መስኖና ኤነርጂ ሚኒስትር ገለጹ። ሚኒስትሩ ዶክተር ስለሺ በቀለ በትዊተር ገጻቸው ላይ ባሰፈሩት መልእክት ላይ እንዳሉት ምንም እንኳን በድርድሩ ውጤቶች እየታዩ ቢሆንም የሚጠበቀውን ረቂቅ የስምምነት ሰነድ ለማቅረብ ፍጻሜ ላይ አልደረሰም ብለዋል። በተጨማሪም የውሃ መስኖና ኤነርጂ ሚኒስቴር ባወጣው መግለጫ ላይ እንዳመለከተው የሶስቱ ሀገራት የውሃ ጉዳይ ሚኒስትሮች ከትናንት በስቲያ አርብ ውይይት መካሄዱንና ባለፉት ቀናት በባለሙያዎች መካከል ሲካሄድ የነበረው ድርድር ውጤት ሪፖርት መቅረቡን ገልጿል። መግለጫው የኢትዮጵያ የሱዳንና የግብጽ ባለሙያዎች ከነሐሴ 15 2012 ዓ.ም ጀምሮ በታላቁ የኢትዮጵያ ህዳሴ ግድብ አሞላልና የውሃ አለቃቀቅ ደንብ ላይ ድርድር ሲያካሂዱ እንደነበር አመልክቶ የዚሁ ውጤት ለሀገራቱ ሚኒስትሮች ቀርቧል ብሏል። በሚኒስትሮቹ ስብሰባ ላይም የደቡብ አፍሪካ፣ የአውሮፓ ህብረትና የአሜሪካ ተወካዮች ታዛቢ ሆነው የተገኙ ሲሆን የአፍሪካ ህብረት የወከላቸው ባለሙያዎችም እንደነበሩ ተጠቅሷል። በአገራቱ መካከል እየተካሄደ ያለውን ድርድር ቀጣይ ሂደት በተመለከተም ለደቡብ አፍሪካ ዓለም አቀፍ ትብብር ሚኒስትር እንዲሁም ለአፍሪካ ህብረት የአስፈጻሚ ምክር ቤት ሊቀመንበር በደብዳቤ ለማሳወቅ ከስምምነት ላይ ደርሰዋል። የዚህ የሶስቱ ሀገራት ድርድር ሂደት ከሱዳን በኩል የሚሰጥ ማረጋገጫን መሰረት በማድረግ መስከረም 4 2012 ዓ.ም እንደሚቀጥል ተገልጿል። ኢትዮጵያ ላለፉት 9 ዓመታት በቢሊዮን ዶላሮች አውጥታ እየገነባችው ባለው የታላቁ ህዳሴ ግድብ ዙሪያ በሶስቱ ሀገራት መካከል ሲካሄድ የነበረው ድርድር በተለያዩ ጊዜያት ለመካሄድ የቻለ ቢሆንም ያለ መቋጫ ሲቋረጥ መቆየቱ ይታወሳል። በተለይ በግድቡ የውሃ ሞላልና አጠቃላይ የሥራ ሂደትን በተመለከተ ሀገራቱ ለመስማማት ተቸግረው የቆዩ ሲሆን በተለይ ኢትዮጵያ በዚህ ዓመት የግድቡን የመጀመሪያ ዙር የውሃ ሙሌት ለመጀመር የነበራትን እቅድ ካሳወቀች በኋላ ለመስማማት አዳጋች ሁኔታ ተፈጥሮ ነበር። ነገር ግን ኢትዮጵያ በነበረው ከፍተኛ የክረምት የዝናብ መጠን ታግዛ የመጀመሪያውን ዙር የውሃ ሙሌት እቅዷን ማሳካቷን ካሳወቀች በኋላ በቀሪ ጉዳዮች ላይ ድርድሩ ቀጥሏል። ጠቅላይ ሚኒስትር አብይና ሶስቱ ሚኒስትሮች በሱዳን ምን ሰርተው መጡ? ግብጽስ ለምን ተቆጣች? እኛና ሱዳን አንድ ህዝብና አንድ ቤተሰብ ነን። ልዩነቶቻችንን ተግባብተን እንፈታለን።
ጠቅላይ ሚኒስትር አብይ አህመድ በጠቅላይ ሚኒስትር አብይ አህመድ የተመራ የኢትዮጵያ ልዑካን ቡድን ሰሞኑን የተለያዩ ሀገሮችን ትኩረት በሳበችው ሱዳን የሥራ ጉብኝት አደረገ። በጠቅላይ ሚኒስትር አብይ የተመራውና ከፍተኛ የመንግሥት ባለሥልጣናት የተካተቱበት የኢትዮጵያ ልዑክ ወደ ሱዳን ያቀናው ማክሰኞ ነሐሴ 19 ቀን 2012 ዓ.ም ሲሆን በኢትዮጵያ ልዑክ ውስጥ ከተካተቱት መካከል የመከላከያ ሚኒስትሩ፣ የውጭ ጉዳይ ሚኒስትሩና የውሃ መስኖና ኤነርጂ ሚኒስትሩ ይገኙበታል። የኢትዮጵያ ልዑክ በሱዳን ከተማ በደረሰበት በዛው ዕለት የአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊ ማይክ ፖምፒዮ በካርቱም ተገኝተው ከሱዳን ጠቅላይ ሚኒስትር አብደላ ሐምዶክና ሌሎች የሀገሪቱ ከፍተኛ ባለሥልጣናት ጋር ተገናኝተዋል። ጠቅላይ ሚኒስትር አብይና ልዑካቸው እንዲሁም የአሜሪካው የውጭ ጉዳይ መስሪያ ቤት ኃላፊ ፖምፒዮ ሱዳንን በተናጠል ከመጎብኘታቸው ከጥቂት ቀናት አስቀድሞ በግብፅ ጠቅላይ ሚኒስትር ሙስጠፋ ማዶብሌ የተመራ ከፍተኛ ልዑካን ቡድን በካርቱም ተመሳሳይ የሥራ ጉብኝት አድርጎ ነበር። በካርቱም የተገኙት ጠቅላይ ሚኒስትር አብይ ከሱዳኑ አቻቸው አብደላ ጋር ተገናኝተው በተወያዩበት ወቅት እኛና ሱዳን አንድ ሕዝብ ነን፣ አንድ ቤተሰብ ነን በማለት ከህዳሴ ግድቡ ጋር በተያያዘ በሱዳን በኩል የሚነሳው ቅሬታም ሆነ በድንበር ዙሪያ የሚነሱ አለመግባባቶች በዚሁ ቤተሰባዊ መንፈስ እንደሚፈቱ ለሱዳኑ አቻቸው ማረጋገጣቸውን የጠቅላይ ሚኒስትሩ ፕሬስ ሴክሬታሪ ወይም ቃል አቀባይ ቢሮ አስታውቋል። የጉብኝቱ አንዱ ዓላማ በሆነው የኢትዮጵያና የሱዳን የሁለትዮሽ ግንኙነት ላይ የሚመክር የጋራ ጉባኤም በካርቱም መካሄዱን የሱዳን መንግሥት የዜና ወኪል አስታውቋል። የሱዳኑ ጠቅላይ ሚኒስትር አብደላ ከኢትዮጵያ አቻቸው ጋር ከመገናኘታቸው አስቀድሞ የአሜሪካ የውጭ ጉዳይ ኃላፊ ፖምፒዮን አግኝተው መወያየታቸው ታውቋል። ፖምፒዮ በመካከለኛው ምስራቅ ላይ ያለውን የአሜሪካ ፍላጎት ለማስፈጸም በጀመሩት የሥራ ጉብኝት ውስጥ መዳረሻ ካደረጓቸው አገሮች መካከል አንዷ ሱዳን መሆኗን የአሜሪካ መንግሥት ያወጣው መግለጫ ያመላክታል። ፖምፒዮ በጀመሩት በዚህ ጉብኝት የመጀመሪያ መዳረሻ የነበረችው አገር እስራኤል ስትሆን በእስራኤል የነበራቸውን የአንድ ቀን ቆይታ አጠናቀው እስራኤልና ሱዳንን ከረጅም ዓመታት በኋላ ባገናኘ የቀጥታ በረራ ወደ ሱዳን ከተማ አምርተዋል። ይህንንም ጉዞ አስመልክቶ ፖምፒዮ በትዊተር ገጻቸው ላይ ባሰፈሩት መልእክት ጉዞው ከእስራኤል ወደ ሱዳን የሚደረግ ታሪካዊ የቀጥታ በረራ እንደሆነ አመልክተዋል። የውጭ ጉዳይ ኃላፊው በሱዳን ያደረጉት ጉብኝት ዋና ዓላማ በእስራኤልና በሱዳን መካከል የተቋረጠውን ዲፕሎማሲያዊ ግንኙነት ዳግም ማስጀመርና በሁለቱ አገሮች መካከል ሰላማዊ ግንኙነት መፍጠር እንደሆነ ጉዟቸውን አስመልክቶ የአሜሪካ መንግሥት ያወጣው መግለጫ ያመለክታል። ማይክ ፖምፒዮ በሱዳን የነበራቸውን ጉብኝት አስመልክቶ የሱዳን መንግሥት ማክሰኞ ነሐሴ 19 ቀን 2012 ዓ.ም መግለጫ ያወጣ ሲሆን የሁለቱ አገሮች ውይይት ትኩረት ሰጥተው ከተወያዩባቸው አንኳር ነጥቦች መካከል አሜሪካ ሱዳንን ሽብርን ከሚደግፉ አገሮች ዝርዝሯ ውስጥ እንድታስወጣና በሱዳንና በእስራኤል መካከል ሰላማዊና መደበኛ ግንኙነት በሚጀመርበት ሁኔታ ላይ እንደነበር አስታውቋል። የሱዳኑ ጠቅላይ ሚኒስትር አሜሪካ በፍጥነት ሱዳንን አሸባሪነትን ከሚደግፉ አገሮች ዝርዝር ውስጥ በመሰረዝ የሱዳንን የሽግግር መንግሥት እንድትደግፍ መጠየቃቸውን መግለጫው አስታውቋል። በሱዳንና በእስራኤል መካከል ያለውን የሻከረ ግንኙነት አስታርቆ ቀድሞ ወደ ነበረበት መመለስን በተመለከተ የሱዳን የሽግግር መንግሥት ሥልጣን እንደሌለው ጠቅላይ ሚኒስትር አብደላ መግለጻቸውን የአገሪቱ መንግሥት ያወጣው መግለጫ ይጠቅሳል። ይህ ሥልጣን ከሕዝብ የሚመነጭ በመሆኑ የሽግግር መንግሥቱ በሕዝብ ለተመረጠ መንግሥት ሥልጣኑን ካስረከበ በኋላ ሊታይ የሚችል እንደሆነ የገለጹት ጠቅላይ ሚኒስትሩ ሱዳንን ከሽብር ዝርዝር ውስጥ የመሰረዝ ጉዳይ ከእስራኤል ግንኙነት ጋር መቆራኘት እንደሌለበት ማሳሰባቸውንም መግለጫው አመልክቷል። ከጥቂት ቀናት በፊት ሱዳንን የጎበኘው የግብፅ መንግሥት ከፍተኛ የልዑካን ቡድን በግብፅና በሱዳን መካከል ያለውን የኢኮኖሚ ግንኙነት ለማጠናከር ያተኮረ እንደነበር የሱዳን መንግሥት ያወጣው መረጃ ያመለክታል። በሀገሪቱ ጠቅላይ ሚኒስትር የተመራው የግብፅ ልዑክ በሱዳን ከቀናት በፊት ባካሄደው ጉብኝት ወቅት ሁለቱ ሀገሮችን የሚያገናኝ የባቡር መሠረተ ልማት ለመገንባት፣ ተጨማሪ የኤሌክትሪክ መስመር ትስስር ለመፍጠር፣ በግብርና ቴክኖሎጂ ሱዳንን ለመደገፍ፣ በቀይ ባህር አካባቢ ደህንነት ላይ ለመተባበርና በሌሎች መሰል ጉዳዮች ላይ ስምምነት ማድረጋቸው ታውቋል። በጠቅላይ ሚኒስትር አብደላ የሚመራው የሱዳን የሽግግር መንግሥት ወደ ሥልጣን የመጣበት አንደኛ ዓመት በዚሁ ሳምንት ተዘክሮ ነበር። የሽግግር መንግሥቱን የአንድ ዓመት ጉዞ በተመለከተ ጠቅላይ ሚኒስትሩ ባለፈው ሳምንት ከቢቢሲ ጋር ቃለ መጠይቅ አድርገው የነበረ ሲሆን በዚህ ቃለ መጠይቅ ላይ ከቀረቡላቸው ጉዳዮች መካከል አንዱ በታላቁ የኢትዮጵያ ሕዳሴ ግድብ ላይ መንግሥታቸው የሚያራምደውን አቋም እንዲያስረዱ የሚጠይቀው ይገኝበታል። ከጥንስሱ ጀምሮ ሱዳን ከታላቁ የሕዳሴ ግድብ ከፍተኛ ጥቅም የምታገኝ በመሆኑ ስትደግፈው ነበር። አሁንም ይህ አቋማችን አልተቀየረም። ነገር ግን ግድቡ በሱዳን ላይ የሚያደርሰው አሉታዊ ጉዳት ስለሚኖር ይህንኑ ስጋትም ከጅምሮ አንስቶ ሱዳን ስታንጸባርቅ ነበር ብለዋል።
የህዳሴ ግድቡ በሱዳን ከሚገኙት ግድቦች በቅርብ ርቀት ላይ የሚገኝና ግዝፈቱ ከሱዳን ግድቦች 10 እጥፍ የሚበልጥ በመሆኑ እንዲሁም ከግድቡ ግንባታ ጋር ተያይዞ የተፈጠረውን የደህንነት ስጋት ለመፍታት ድርድር ላይ መቀመጣቸውን ገልጸዋል። በኢትዮጵያ በግብጽና በሱዳን መካከለ ያለው ልዩነት ወደ ግጭት ያመራ እንደሆነ የተጠየቁት ጠቅላይ ሚኒስትሩ የሶስቱ ሀገሮች ልዩነት በውይይት እንደሚፈታ እንደሚያምኑና ይህንንም ለማሳካትና በተለይም ለአፍሪካዊ ችግሮች አፍሪካዊ መፍትሄ በሚለው መርህ መሰረት ድርድሩ በአፍሪካ ህብረት ስር በህብረቱ ሊቀመንበር መሪነት መካሄድ መጀመሩ እምነታቸውን እንዳጠነከረው ገልጸዋል። ግብጽ ለምን ተቆጣች? ጠቅላይ ሚኒስትር አብይ አህመድ ሶስት ሚኒስትሮቻቸውን ይዘው ወደ ሱዳን ማቅናታቸው ግብጽን ያስቆጣበትን ምክንያት ደግሞ በአጭሩ እንመልከት። ግብጽ ሱዳንን የባቡር መንገድና ሌሎች የግንባታ ስራዎችን እሰራለሁ እያለች እየደለለች ነበር። ይህን ድለላዋን ያቀረበችው ደግሞ የግብጽ ከፍተኛ ባለስልጣናት ወደ ካርቱም የሄዱ ሰሞን እንደሆነ ይታወቃል። ግብጽ በወታደራዊ ስራም ከሱዳን ጋር ለመስራት አስባ ነበር። ይሁን እንጂ ሱዳን በተመሳሳይ ከኢትዮጵያ መንግስት ጋር በወታደራዊ ዘርፍም አብረን እንሰራለን ማለቷ ግብጽን ክፉኛ አስቆጥቷታል። የቁጣዋ መነሻም ኢትዮጵያ የኔን ዱካ እየተከተለች የዲፕሎማሲ ስራዬን እያበላሸች ነው የሚል ነው።